በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሐምሌ 7 በፊት አስቀድማችሁ አድምጡ። ወሳኝ መረጃ ከናሳ አዲስ ነገር ተሰምቷል። ብዙ የስነ ፈለክ አጥኚዎችን እያነጋገረ ያለ ጉዳይ ነው። ይህንንም መጋቤ ሐዲስ ዶክተር ሮዳስ ታደሰ ትናንት አመሻሹን መረጃ አካፍለውናል። መረጃው ምንድን ነው? አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የግዜቲው መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። መጋቤ ሐዲስ ዶክተር ሮዳስ ወዳወጡት ወደ ናሳው መረጃ አለፍን። አስደናቂ ህዋ ለመጀመሪያ ጊዜ በጀምስ ዌብ ስፔስ ቴሌስኮፕ 10 ቢሊዮን ዶላር የፈጀ የናሳ ጄምስ ዌብ ስፔስ ቴሌስኮፕ የአውሮፓ ስፔስ ኤጀንሲና የካናዳ ስፔስ ኤጀንሲ ጋር በመተባበር እጅግ አስገራሚ የህዋ ሰማያዊ አካላትን በሙሉ አቅም በመመልከት ከፍተኛ ጥራት ያላቸው አስገራሚ ምስሎችን በመላክ የህዋ ምርምር ወደ አዲስ ምዕራፍ መሸጋገሩን አብስሯል። የቴሌስኮፕ የመጀመሪያው ባለሙሉ ቀለም ምስሎችና ስፔክትሮስኮፒክ መረጃዎች የተለቀቁት ማክሰኞ ሐምሌ 5 ወይም ጁላይ 12 እንደ አውሮፓውያን አቆጣጠር 2022 ከናሳ ጎዳርድ የጠፈር በረራ ማዕከል በግሪንበልት ሜሪላንድ ከቀኑ 10 ሰዓት ተኩል ላይ በቴሌቪዥን ስርጭት ላይ ነው። በምስሉም እስካሁን ያልታዩ በግልጽ የሚታዩ ሙላደ ከዋክብት ኔቡላዎች ጋላክሲዎች በሚገባ አንስቷቸዋል። የጀምስ ዌብ ስፔስ ቴሌስኮፕ የኢንፍራሬድ አስትሮኖሚ ለመምራት በዋናነት የተነደፈና ወደ ህዋ ከተላኩት የጠፈር ቴሌስኮፖች ከመቼውም ጊዜ የበለጠ ሲሆን ይህ ኃይለኛ የሆነው ቴሌስኮፕ ወደ ህዋ እንደተለቀቀ የሀብል የጠፈር ቴሌስኮፕ ማየት መቃኘት ያልቻላቸውን በጣም የራቁ የመጠቁ የህዋ አካላትን በጥራት ለመቃኘትም ተችሏል። ይህ በስነ ፈለክ ጥናትና በኮስሞሎጂ ጋላክሲዎች ከዋክብትን ኔቡላዎችን ከመመርመር ባለፈ ለመኖሪያ ሊሆኑ የሚችሉ የኤክሶ ፕላኔቶች የአካባቢ አየር ባህሪያትን የመሳሰሉ ሰፊ ምርመራዎችን እንደሚያደርግ ይጠበቃል። የታዋቂው ሀብል ቴሌስኮፕ ተተኪ የሆነው የናሳ ጄምስ ዌብ ጠፈር ቴሌስኮፕ ታህሳስ 25 ቀን እንደ አውሮፓውያን አቆጣጠር 2001 ተልእኮን የጀመረ ሲሆን በ30 ቀናት በ1 ሚሊዮን ማይል 1.5 ሚሊዮን ኪሎ ሜትር ርቀት ላይ ደርሷል። የጄምስ ዌብ ጠፈር ቴሌስኮፕ በናሳ በአውሮፓ የጠፈር ኤጀንሲና በካናዳ የጠፈር ኤጀንሲ መካከል ያለው አስደናቂ ዓለም አቀፍ ትብብር ውጤት ብቻ ሳይሆን 29 የአሜሪካን ግዛቶች እናም በ14 ሀገራት ከ300 በላይ ዩኒቨርሲቲዎች፣ ድርጅቶችና ኩባንያዎች ያሳተፈ ነው። እንደ አውሮፓ ስፔስ ኤጀንሲ ገለጻ የጀምስ ዌብ ስፔስ ቴሌስኮፕ ቆይታ 5 ዓመታት ቢሆንም ግቡ ግን 10 ዓመት ነው። ፕሬዚዳንት ጆ ባይደን፣ ምክትል ፕሬዚዳንት ካማላ ሃሪስ እና የናሳ አስተዳዳሪ ቢል ኔልሰን በጄምስ ዌብ የጠፈር ቴሌስኮፕ የተቀረጸውን የመጀመሪያውን ጥራት ያለውን የህዋ ምስል ለመጀመሪያ ጊዜ አጋሩ ሲሆን በተለይ ሐምሌ 4 ከተለቀቁት ምስሎች ከዋክብት ከሚወለዱበት አንዱ የካሪና ኔቡላ አስደናቂው ነው። በጣም ደማቁ የሰማያዊ አካላት ምስል በመላው ዓለም ያሉ የሥነ ፈለክ አጥኚዎችን እያነጋገረ ይገኛል። ወደ ዋነኛው ወደ ነገ ወደ ሐምሌ 7 ምስጢር ስንሻገር ደግሞ አንድን ታሪክ እናገኛለን። አብርሃም ከደግነቱ ብዛት እንግዳን ከመውደዱ የተነሳ ድንኳኑን በተመሳቀለ ጎዳና ሰርቶ ይወጣ የወረደውን ያለፈ ያገደመውን ሲቀበል የሚኖር በሥራ ሁሉ እግዚአብሔርን ደስ የሚያሰኝ ጻድቅ ነበር። ጽድቁም ሊታወቅ 6 ሰዓት ላይ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ በመምሬ ዛፍ ስር እግዚአብሔር በአንድነት በሦስትነት ተገለጸለት። ዓይኑን አቅንቶ ሲመለከት ሥላሴ በአምሳለ ዕደው ቆመው አይቶ ሊቀበላቸው ከድንኳኑ ደጃፍ ተነስቶም ሮጠ፣ ወደ ምድርም ሰገደ። ሊቁ ቅዱስ ያሬድ ስለዚህ ነገር በድጓው ላይ ዋህደ ባሕሪ የሆነ እግዚአብሔርን በአካላዊ ሦስትነቱ ባየው ጊዜ አብርሃም ዛሬ ለፈጣሪው ሰገደ ይለናል። የተገለጡለት ሰዓቱ ቀትር ወይንም 6 ሰዓት በእንጨት ስር በእሱ አምሳል መሆኑ ቀደምት ሊቃውንት ሲያራቅቁት በአብ በመንፈስ ቅዱስ በራሱን ፈቃድ ከሦስቱ አካላት አንዱ አካል ወልድ ዘመኑ ሲፈጸም የአብርሃምን ባሕሪ ተዋህዶ ፍጹም ሰው ሆኖ በ6 ሰዓት በእንጨት መስቀል ላይ ለቤዛ ዓለም የሚሰቀል መሆኑን ያጠይቃል ይላሉ። ይህንን ይዞ ሊቁ አባ ጊዮርጊስ ዘጋስጫ በሕማማት ሰላምታው ምስጋና የተገባህ ጌታ፣ ድርስ የሚባል የዛፍ አይነት ስር በ6 ሰዓት ለአባታችን አብርሃም ቀድሞ የተገለጥክለት ክርስቶስ ሆይ እንደ በደለኛ ተሰቀልክ ይላል። ከዚህም በኋላ አቤቱ በፊትህስ ሞገስ አግኝቼ እንደሆነ ባሪያህን አትለፈኝ ብዬ ለምናለሁ። ጥቂት ውሃ ይምጣላችሁ፣ እግራችሁን ታጠቡ፣ ከዚችም ዛፍ በታች ረፉ በማለት ተናግሯል።
በፊትም ወገስን አግኝቼ ብሎ አንድነታቸውን ውሃ ይምጣላችሁ ረፉት ሄዳላችሁ ብሎ የሦስትነታቸውን ምስጢር ገልጿል። ይኸው ሊቅ ቅዱስ ያሬድ ይህንን ይዞ በድጓው ላይ አብርሃም ዛሬ አብ ወልድና መንፈስ ቅዱስን ባለሟልነትን በፊታችሁ አገኝ ዘንድ ውሃን አምጥቼ እግራችሁን አጥባለሁ አላቸው ይለናል። ይቺ አንድነቱ ሦስትነቱን ሳይጠቀልለው፣ ሦስትነቱ አንድነቱን ሳይከፍለው በአንድነት በሦስትነት የሚመሰገን እግዚአብሔር የተገለጠባት ዛፍ፣ አንድነት ሦስትነት በጎላ በተረዳ ነገር የታወቀባት፣ ከሦስቱ አካል አንዱ አካል እግዚአብሔር ወልድ በድንግልና የወለደችው የቅድስት ድንግል ማርያም ምሳሌ መሆኗን ሊቁ አባ ጊዮርጊስ እንዚራ ስብሐት መጽሐፉ ላይ ለአብርሃም በእርጅና ወቅት እግዚአብሔርን በሦስትነት ያስጠለለብሽ የወይራ እንጨት አንቺ ነሽ በማለት ሲገልጥ፣ ዳግመኛም በዚህ መጽሐፉ በአንቺ ሦስቱ ጌቶች ወይንም ሥላሴ የተጠለሉብሽ በድንኳን አጠገብ የቆምሽ እንጨት አንቺ ነሽ በማለት በአንድነቱ ምንታዊ ወይንም ሁለትነት፣ በሦስትነቱ ርባይ ወይንም አራትነት ለሌለበት አምላክ የሦስትነቱ የአንድነት ምስጢር መገለጫ የሥላሴ ማደሪያ መሆኗን መስክሯል። ከዚህም ምስጢር የተነሳ አብርሃምም ሳራን ሦስት መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጂ ለውሽውም እንጎቻም አድርጊ በማለት የተገለጸለትን የሦስትነት የአንድነት ምስጢርን አጉልቶ ተናግሯል። ሊቁ አባ ጊዮርጊስ ዘጋስጫ ይህንን ይዞ በሕማማት ሰላምታው ላይ ከሦስት መስፈሪያ ዱቄት የተጋገረ አንድነት ያለው ኅብስትን በድንኳን ውስጥ የተመገባችሁ የሰባት ቤቶች ወይንም ሰማያት ነገሥት ሆይ ለእናንተ መገዛት ምስጋና ይገባል ይለናል። አብርሃም በደስታ ሆኖ ማር ወተት ያዘጋጀው ጥጃ አመጣላቸው። እነርሱም ደስ ይበለው ብለው በግብር አምላካዊ ተመግበዋል። መላእክት ሎጥ ቤት፣ ቅዱስ ሩፋኤል ጦቢት ቤት ተመገበ የተባለው አንድ ነው፣ እሳት ቅቤ በላ እንደማለት ብቻ ነው። ይኸውም ወተትና ማር መመገባቸው ኦሪትን ወንጌልን መስራታቸውን ሲያጠይቁ ነው። ማሩ የኦሪት ቅቤው የወንጌል ምሳሌ ነው። ማር ለጊዜው ሲይዝ የሚለቅ አይመስልም፣ ግን ይለቃል። ኦሪትም ስትሰራ የምታልፋት መስልም ነበር፣ ነገር ግን በኋላ አልፋለች። ወተት የወንጌል ምሳሌ ነው። ይህ ወተት ለጊዜው የሚለቅ ይመስላል፣ በኋላ ሲያጥቡት አይለቅም። ወንጌልም ለጊዜው ስትሰራ የምታልፍ ትመስል ነበር፣ በኋላ ግን ጸንታ የምትኖር ሆናለችና በማለት በተርጉማን ያራቅቁታል። ከሦስቱ አንዱ እግዚአብሔር ወልድ አብርሃምን የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራም ልጅን ታገኛለች በማለት ዘመኑ ሲፈጸም እግዚአብሔር ወልድ ከቤተ አብርሃም ከተገኘች ከእመቤታችን የመወለዱንና በሳራ የተመሰለች ወንጌል ምዕመናንን እንደምታስገኝ በምስጢር ገልጾለታል። ቅዱስ ጳውሎስም አካላዊ ቃል በተሰጠው ተስፋ መሠረት ከነገደ አብርሃም የመወለዱን ነገር ለዕብራውያን ሰዎች በጻፈው መልእክቱ ላይ በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁም ተካፈለ፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም በማለት ገልጾታል። በዕብራውያን መልእክቱ ምዕራፍ 2 ከቁጥር 15 እስከ 16 ላይ ይህቺ ሥላሴ የገቡባት አይመተ አብርሃም ወይንም የአብርሃም ድንኳን የቅድስት ድንግል ማርያም ምሳሌ ናት። ይኸውም ሥላሴ ወደ አብርሃም ድንኳን እንደ ገቡ ሁሉ በእመቤታችን በቅድስት ድንግል ማርያምም አብ ለአጽንኦ መንፈስ ቅዱስ ለአንጽኦ ወልድ በተለየ አካሉ ሥጋን ለመዋሃድ አድረዋል። በመሆኑም አማናዊቷ የሥላሴ ማደሪያ የአብርሃም ድንኳን እመቤታችን ብቻ ናት። ሊቁም በነገረ ማርያም ይህንን ምስጢር ሲገልጽ ያቺ ድንኳን በድንግል ትመሰላለች፣ ሰዎቹም አብ ወልዶ መንፈስ ቅዱስ ናቸው፣ አብ አጸናት፣ ወልድም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆነ፣ መንፈስ ቅዱስ አካላዊ ቃል አምላክን ትሸከም ዘንድ ለያት በማለት ተርጉሞታል። ሊቁ አባ ጊዮርጊስም በሰላምታ መጽሐፉ ላይ እንደ ጥላ የሆንሽ አባት አብርሃም ድንኳን ሰላምታ ይገባሻል በማለት አመስግኗታል። ይህ አብርሃም የተቀበለውን የተስፋ ቃል ሊቃውንት ወንድሞቼ ሆይ እግዚአብሔር አብርሃምን እንደ ዛሬ ሁሉ ወደ አንተ ተመልሼ እመጣለሁ ያለውን ስለማን ይመስላቸዋል? ከአዳም ስር ወጥታ ከኖ አብራክ ተገኝተው ወደ አብርሃም አብራክ ልትከፈል፣ ሥላሴ በአብርሃም ቤት በእንግድነት ተገኝተው ከአብርሃም ዘር ከእመቤታችን የእግዚአብሔር ልጅ ሰው መሆን ስለ እርሶ የተናገሩላት እመቤታችን ድንግል ማርያም አይደለችምን? ስለዚህ እግዚአብሔር ስለ እመቤታችን ጥንታዊ የልደቷን አመጣጥ በየጊዜው ምልክት እንደሚሰጥ ልብ አድርገን ማስተዋል ይገባናል በማለት አብራርተው ተርጉመዋል። ሊቁ አባ ሕርያቆስም በቅዳሴው ላይ የአብርሃም እንግድነቱ አንቺ ነሽ በማለት ምስጢሩን ጠቅልሎ የገለጠውን ይህንን ድንቅ ምስጢር ሊቁ በነገረ ማርያም ላይ በስፋትና በጥልቀት ዳግመኛም እግዚአብሔር በሦስትነት በእንግድነት ያረፈባት የአብርሃም ድንኳን አንቺ ነሽ፣ ለጥቂት ጊዜ ብቻ መጠለያን መጠጊያ የሆነችው አይደለም፣ እናትን ሆነው ሥጋዋን ተዋህዶ
ከመለኮቱ አንዳደረገው እንጂ በማለት በአብርሃም ድንኳን ብትመሰልም እንኳን ቀብሯ ከፍ ያለ ለዘላለም ያምላክ ማረፊያውና እናቱ መሆኗን አብራርቶ ገልጧል። ሊቅነትን ከንክስና ጋር ያስተባበረው አጼ ዘርዓያዕቆብ በመጽሐፈ ሥላሴ መጽሐፉ ላይ ሥላሴን የምትክድ አንተ ሰው ሆይ ከፍጥሮች ወገን በመላ እግዚአብሔርን ከመላእክቱ ጋር በአንዲት ሪና የሰገዱለት በማናቸው ዕለት በሰው መጠለያ በታች ከፈጠራቸው መላእክት ጋር ተካክሎ ተጠለለ፣ በማናቸው ዕለት ከፈጠራቸው መላእክት ጋር ተካክሎ እግዚአብሔር በላ፣ በማናቸው ዕለት ከአዳም ልጆች ወገን ሰው ወደ ፈጣሪው በለመነ ጊዜ መላእክቱ ከፈጣሪያቸው ከእግዚአብሔር ጋር ተካክለው እንዲያደርግ መቻሉ አንተ ሥላሴን የካድ ከሃዲ ፍጡራን መላእክትን ፈጣሪ ከሆኑ ከሥላሴ ጋር በመተካከል እንዲሰገድላቸው ለምን ታመጣቸዋለህ? ፍጡራን መላእክትን ፈጣሪ ከሆኑ ከሥላሴ ጋር ተካክለው በአብርሃም ቤት እንደተጠለሉ እግራቸውን እንደታጠቡ አብረው እንደበሉ አድርገ ለምን ታስተካክላለህ? አንተ ከኛ ኦርቶዶክሳዊት ቤተ ክርስቲያን አንድነት ይሁን ክርስቲያን አንዱ እግዚአብሔር ነው፣ ሁለቱ መላእክት ናቸው አትበል በማለት አስፍቶ ይጽፋል። ውዴ ጊዜ ቲዩብ ቤተሰቦች፣ በቤተ አብርሃም የገቡ ስሉስ ቅዱስ ሆይ ዘወትር በቤተ ልቡናችን ውስጥ ግቡልን ልንል ዛሬ ይገባል። በመጨረሻም እንግዲህ በአይነ ሥጋ የማይታይና የማይመረመር ሁሉን ማድረግ የሚችል የሰውን ሊና አስሶ የማይደርስበት ሁሉን የፈጠረ መጀመሪያና መጨረሻ የሌለው ለዘላለም የሚኖር አምላክ መኖሩን እናምናለን። እርሱም በአካል በስም በግብር ሶስት በባህሪ በመለኮት በህሉና በፈቃድ አንድ ነው። ከዚህም ባሻገር በመስጠት በመንሳት በመፍጠር በማሳለፍ በመግዛትና በአኗኗር አንድ ነው። ሥላሴ የሚለው ቃል ሰለሰ ሶስት አደረገ ካለ የግዕዝ ቃል የተገኘ ሲሆን ትርጉሙም ሶስትነት ማለት ነው። ቅድስ ሥላሴ ስንል ለሥላሴ ቅድስ ብለን እንቀጽላለን። ቅድስ ሥላሴ ማለት ልዩ ሶስትነት ማለት ነውና ይህም ሶስት ሲሆን አንድ ሲሆን ሶስት ስለሚሆን ልዩ ሶስትነት ተብሏል። ሥላሴ የሚለውን ቃል ለመጀመሪያ ጊዜ ያለና የሚኖረውን አምላክ ለመግለጽ የተጠቀመ የአንጾኪያው ቴዎፍሎስ በ169 ዓመተ ምህረት ነው። ኋላም በኒቅያ ጉባኤ 318ቱ ሊቃውንት አጽንተውታል። እነዚህ ሊቃውንት በቅዱሳት መጻሕፍት የተመሰከረውን የእግዚአብሔርን ፍጹም አንድነትና ልዩ ሶስትነት ለእኛ በሚረዳ ቋንቋ ገለጡት እንጂ አዲስ ትምህርት አላመጡም። ይልቁንም ነገረ ሥላሴን ሳይረዱ በሥላሴ መካከል የክብርና የተቀድሞ ልዩነት ያለ አስመስለው በክህደት ትምህርት የተነሱ መናፍቃንን ክህደት ለማስረዳት የሐዋርያዊት ቤተ ክርስቲያን የቀናች ሃይማኖት ለመግለጥ ምስጢረ ሥላሴን አብራርቶ አስተምረዋል። ምስጢረ ሥላሴ ማለት የአንድነት የሶስትነት ምስጢር ማለት ነው። ምስጢር መባሉም በእምነት የተገለጠ ያለ እምነት የማይመረመር ስለሆነም ነው። ይኸውም አብ ወልድ መንፈስ ቅዱስ በስም በአካል በግብር ሶስት ሲሆኑ በባህሪ በህሉና በመለኮት ደግሞ አንድ ናቸው። እንደዚህ ባለ ድንቅ ነገር አንድ ሲሆኑ ሶስት ሶስት ሲሆኑ አንድ ይባላሉና ይህም ልዩ ሶስትነት ረቂቅና በሰው አእምሮ የማይመረመር ስለሆነ ምስጢር ይባላል። ስለዚህም በአንድ አምላክ በሶስት አካላት እናምናለን። የክርስትና ዶግማ መሠረተ እምነትም በምስጢረ ሥላሴ የተመሠረተ ነው። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምስጋና ይድረስህ።